እግዚአብሔር አምላክም ግን አዳምን ተጣርቶ የት ነህ አለው። አዳምም ድምጽህን በአትክልት ስፍራ ሰማው ራቆቴን ስለሆንኩ ፈራው ተሸሸጉም ብሎ መለሰ። እግዚአብሔርም ራቆትህን መሆንህን ማን ነገረ ከእርሱ እንዳትበላ ብዬ ካዘዝኩ ዛፍ በላህን አለው። ምን አለው? ካዘዝኩ ዛፍ በላህን አለው። ተባረክልኝ። አሜን። እሺ አፖስተል በጌታ በኢየሱስ ስም አነባለሁ። ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን። ጌታችን ሆይና ተባረክልኝ። ሃሌሉያ። እስቀኛችሁ ከፈርጉና ጌታን ኢየሱስ ክርስቶስን በሉ። የማይወድ ቢኖር የተረገመ ይሁን። ድገሙና ጌታን ኢየሱስ ክርስቶስን የማይወድ ቢኖር ምን ይሁን? ቃሉ ነው የሚለው? ማንን የማይወድ? ጌታ ኢየሱስ ክርስቶስን። በነቢያቶች በፓስተሮች ምንም ብትጸልይ ምንም ብትጾም ማይሰበር አንድ መርገም አለ። እኛ የምንችለው እኛ የማንችለው ምንም ጣጣ ካለ የእናት ቤት ጣጣ የአባት ቤት ጣጣ እሱ ዛሬ ይጠፋል። ግን እኛ የማንችለው አንድ መርገም አለ። ያ ምንድነው? ኢየሱስ ክርስቶስን ባለመውደድ የመጣ መርገም። ይሄን እኛ አንችልም። ይሄንን አንችልም። ለአምላክ ለእግዚአብሔር ባለመታዘዝ የመጣ መርገም። እግዚአብሔር ባንተ ላይ ተነስተብክ ሆነ። ይሄ መርገም አይሰበርም። ይሄ መጥፎ መርገም ነው። ይሄ ከባድ መርገም ነው። ይሄ ያደክማል። በብዙዎቻችን ህይወት ይሄ ነው መሰለኝ ያለች። እኔ ገርሞኛልና ምን አለ በዛሬ 15 አመት ዛሬ 20 አመት ዛሬ 40 አመት አሁን ባለው ሁኔታ በኢትዮጵያ ምድር እንደምታውቁ ብዙ ነቢያቶች አሉ። ተከበናል በነቢያቶች። አሁንም ይብዙልን። ብትሄዱ እዛ ጋር ነቢይ እንትና ሐዋርያ እንትና ቸርቹ ነቢያቶቹ እዚህ ጉባኤ ራሱ ስንት ነቢይ አለ። ይብዙልን። ውጭ ወጣችሁ ፀሐይ ላይ ብትቆሙ አይን ያለው ብቻ አይደለም አይን የማያው ሰው ጭምር ራሱ ፀሐይ እንደሆነ ያውቃል፣ ብርድ እንደሆነ ያውቃል። አይን የማያው ሰው እስቲ ፀሐይ ምኑ ጋር እንዳለ ቼክ አድርገ ቢባል እንዲህ አድርጎ እንዲህ ይዞርና እዚህ ነው ያለው ይላል። በስሜት ያለው ቦታ ይረዳል። አንዳንድ የማያሻማ ነገር አለ፣ ግልጽ የሆነ ነገር አለ። ያን ጉዳይ ለማድረግ ሌላ ችግር ያመጣል። እግዚአብሔር አዳምን ያለው እንዲህ ነው። እንደዚህ ለብዙ ጉባኤ አይደለም። በሰዓቱ ያለው አንድ አዳም ብቻ ነው። ትንቢቱ የማን ነው ብሎ ስጋት የለም። በስሙ ጠርቶ አዳም ሆይ አለው። አቤት። ይህ ሁሉ ሰጥቻለሁ፣ ብላ ጠጣ፣ ሁሉን አድርግ፣ ግን እችን ብሎ ተናግረዋል። ተመልሶ ሲመጣ አዳም ደክሟል፣ ወርቋል። መተው ያለው እንዲህ ነው። አዳም ሆይ ወዴት ነህ አለው። ወዴት ነህ ያለው ለጌታ እንግዲህ ቤት ቁጥር የለም። የቱ ጋር እንዳለ ያውቃል። አዳም ሆይ የቱ ጋር ነው ያለው? ራቁት ስለሆንኩ ተሸሸኩ። የመጀመሪያ ራቁት መሆን ማን ነገረ? ባዶ መሆን ማን ነገረ? አሁንም አሻሸልና አዳም ሆይ አትብላ ብዬ ነበረ፣ በላ እንደ አለው። እንደ በላ እንዳልበላም ያውቃል። እንዲህ እንድል ፈልጎ ነው። እባክህ በማያሻማ ትንብት ተናግረ ነበረ፣ አትብላ ብለህ ነበረ፣ በልች ያለው ማረኝ። እቺ ነው ጌታ የፈለገው። አሁን ስታዩ አንድ ቅጠል በልቶ አምላክን እግዚአብሔር ይሄ የሚያክል ምንድን ነው የሚያናድደው ነው የሚያስብለው? ልጅ ነው እያለ ቅጠል በልቶ ነው የሚናድደው? ያናድደው ቅጠል ጉዳይ ሳይሆን የአባትና የልጅ ጉዳይ ነው። አባትነት
لجنت متازس على متازس ببوتو مجنيت على مجنيت انجي ادم يوني انشات سلبلا ايدا لجيتا ايمي اكلتنا ددو انكوان انشات كرتو تنش كويتو عندو لجنو جمر ستونال عند لجي يالو عند لجنو اسو جمر ستوال انكوان لكتن جيتا يبارك جيتا يبارك آمين آدم هوي كانت تنسى مدرتو رقم تونا يالو كتابة سنكزي بغا تاسفا ستو لآدمنا لحيوان لأي بابكين تاسفا لستو يمسراج آمين يمسراج آمين يمسراج آمين جيتين ياسو كينكلف اندمينك كزاري جمروك اندان سووش كينكلف تنسى اللاج آمين يمسراج آمين اكزيابة يا يلي وانو قدو ساون تقبال اللاج آمين قالو جين ديلان بمنفس ديوج بسوهان ناتشو بمن ديوج بمنفس اگر كيلو اگر كيلو يمايت اقبو سبكو سبكو يمايت اقبو زمرو زمرو يمايت اقبو زارب اند عادس بنت يمي هونو مايت نهول لي مرابو سلكيتا سنسا غنا بداد يمي هيدو فيك سن هيوت يمي اسايو زارن سزمر يمي الكسو انزيا بسوهان ناتشو امين منغي سميات ينسو ناتنا امين And so can you keep Fergina? Jesus, you will see. Jesus. And Jesus. Pull it. Jesus. Many some are to you. ASM Sinister in the Mary Corner is a little hollow. ASM Sinister, this similar corner, on in the Sibelic. Amen. Can you keep Fergina? Jesus. Jesus. And Jesus. Pull it. Jesus. First. Jesus. In a Yokoye Pentene in Dattel. Amen. Geta Ibarek. Amen. Geta Ibarek. Amen. Zare Bolota Sabana Magale Gilato, Humber Gilato Lisaleno. La Andandu Bola in the Zin Dattel. It's so not in the good yard again. It's so not in Dattel. Exiabelli Adergili Yalo Neger, Berlater Swan. Amen. Erbo Yalo Negrale. Amen. Only to Shagerno. Amen. Only to Warsino. Amen. Uncle Sugalitono. Amen. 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 Kizia Derswal. Amen. Zaman Derswal. Amen. Sati Derswal. Derswal. Amen. Shelaba. Listen, Lilachu. How? Kazare Matajamro in the Mipala is at Xabel Kaviti Yotan. Amen. Kaviti Yotan. Amen. Kavitachu Yotan. Amen. And you kept looking in the Chakai. In the Chakai. In the Hayal. In the Hayal. Xabi hair. Xabi hair. Kavite Yotan. Kavite Yotan. Let's see church in Yemisrach. Amen. Let's see Amen. Xabe in Diblonial. Amen. Let's see Samus Rajam Rallo. Amen. Let's see what's Rajam Rallo. Amen. Srajam Rallo. Amen. Jelava Hadigabos. Amen. And dance of Kazare Jemro, Behilina, Paimro. Benegakulu Likayer, Yakaro Ansat Bichano. Amen. Kaansat Bolashitachu Ikayer. Yes, Amen. Uluachu Ikayer. Nigiri Ikayer. Akedi Ikayer. In the Lela Soyem Miader Kiyagetam Fazagin Yahal. Amen. Sikanika Fargina in the Lela Soyem Miader. In the Lela Soyem Miader. Yaxiaber Memphis. Yaxiaber Memphis. Zare Yaganinyal. Zare Akenyan. Zare Yaganinyal. Zare Akenyan. Hallelujah. Amen. In which I del Bado Jatamalas. Amen. Ye betachu mergem bate sebera. Yisebera. Ye churchachu mergem yisebera. Yisebera. Ye kadma mergem yisebera. Yisebera. Karasi alfo leso thonalle. Amen. Amen. Jela bahadigabos. Amen. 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 Yichilal. Amen. Yichilal. Yichilal. Amen. Can you get Fargana? In a balamataz as a balustin. In a balamataz as a Yalevo Alfon Yalevo Alfon again, Uncle Ziguba and Macaque, and the Bibetik is the Enes and Liek. It was actually so much.
ቆም ብል ብዙ ሰው ይቆማል ብዙ ሰው ይቆማል አቃለሁ ጉባኤ የኛ ስለሆነ ብዙ ሰዎች አላች እስቲ ከዛ በጭታ ተፈውሽ ያለው እስቲ እንደዛ ሆኝ ያለው እስቲ እንደዛ ሆኝ ያለው ጌታ ይባረክ ጌታ ይባረክ አሜን ጌታ ሰው አያጣም ግን በሰዓቱ ከወላይታ ሰውዶ ልጄ ከዛሬ ጀምሮ ታገለግለኛለህ ብሎ ጌታ ሲናገር እሺ ብዬ እኔ ባልወጣ ኖሮ ይሄ ሰው ሁሉ አይፈወስም በእኔ የሚሰራው በእኔ ይሰራል በአንተ የሚሰራው በአንተ ይሰራል አሜን እስቲ አሜን አሜን አንቺ ባዘመድኩ ቅድሞ ጉባኤ አይነካም ነበረ አንተ ኪቦርድን ባትጫወት ኖሮ ጉባኤ አይነካም ነበረ አንተ ባለመታዘዝህ አንተ እሺ ባለማለትህ አንተ እንደዚህ ባለመሆንህ እንደዚህ ባለመሆንህ አሁን ላችሁ እንዲህ ብላችሁ አስቡ አባቴ ነዋ ብቻ አትበል እናቴ ናታ አትበሉ እኔ እሺ ብዬ ለጌታ ብታዘዝ ኖሮ የቸርች ነገር የቤተሰቦቼ ነገር የወንድሞቼ ነገር ከኔ የተነሳ ነው ዛሬ ጥያቄውን የግል እናደርገው የጎዳን አንድ ነገር አለ አዳም ሔዋን ሔዋን እባብ እባብ አይጠየቅም ደግሞ ጉዳይ ቀላል ነው ዛሬ አሁን ልንመለስ ነው አሜን አሁን ልንመለስ ነው አሜን ለምንድን አናቅም በኢትዮጵያ ምድር ያለው ሁሉ አብያተ ክርስቲያናት እንደበሰው በዚህ ሰዓት ይበጠበጣል እኔ ባለመታዘዝ ሊሆን ይችላል አንተ ባለመታዘዝ ሊሆን ይችላል እኔ ዛሬ ጸልይልሃለሁ እግዚአብሔር በቅርብ ጊዜ ስለአንተ መልካም ዕጣ ያነሳል አሜን ቸርች ላይ ሰላም ይፈጠራል አሜን ቤታችሁ ላይ ሰላም ይፈጠራል አሜን ታዳረ ሰላም ይፈጠራል አሜን ኑሮ ላይ መልካም ጉዳይ ይሆናል አሜን እስቲ ቀኝ ከፈርግና ከዚህ በኋላ ብለሲ ከዚህ በኋላ እኔ ራሴ ታዘዛለሁ እኔ ራሴ ታዘዛለሁ እኔ እሰማሃለሁ እኔ እሰማሃለሁ እኔ እሰማሃለሁ እኔ እሰማሃለሁ አሜን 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 አራ እንዴ ሊሆነ አሜን ትልቁ ጥያቄ ባንተ ይመለሳል አሜን ያባቲ ቤት መርገም ባንተ ይሰበራል አሜን የናንተ ቤት ሞት ባንተ ግዘ ያቆማል አሜን እሺ በኔ ዘመን ያቆማል በሰንደ እኔ ዘመን ያቆማል አሜን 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 ለናንተ በሰብ ካንተ ውጪ ሌላ ሰው አይነሳም አንተ ራስህ ትነሳለህ አሜን አንቺ ትነሻለሽ አሜን አንተ እሺ ስትል አገር ሰላም ይሆናል አሜን ከተማው ሰላም ይሆናል አገሩ መልካም ይሆናል ይሆናል እሺ አንተ መልካም ለሰንደ መልካም ይሆናል አሜን ለጸልይላችሁ አው ከዚህ በኋላ እንዲህ ይሆናል አሜን የሆነ ቤት አንተ በዋናው በር ትገባለህ በመስኮት ጨለማ ይወጣል አሜን አንተ በገባበት ቦታ ሁሉ ሰላም ይፈጠራል አሜን ስብሰባው ይሳካል አሜን ንግግር ይሳካል አካሄድ ይሳካል አሜን የሞታው ይነሳል ያዘሩ ያርፋሉ አሜን እግዚአብሔር ካንተ ጋር ይሆናል ይሆናል እኔ የማረባ አትበል ጌታ ካንተ ጋር ስራ ይጀምራል አሜን ሃሌሉያ አሜን ጉሮሚዬ ወይ ያ ህፃን ልጅ ሞተው ወደ ቀብር ቦታ እየሄዱ ይያሉ መቶ ቀሬዛው ነካ ሰዎች ቆሙ ይላል ቆሙ እነት ነው ከዛ ኢየሱስ መቶ ምን ነው ያለው የሞተው ምን ነው ያለው ነካ ነካ አረጋውና አንተ ጎበዝ እልሃለሁ ተነስ አንተ ምን ጎበዝ ነው ሬሳ ጎበዝ የሞትክ ጎበዝ ማትረባ ጎበዝ አንተ ምን ጎበዝ የሞተው ያወቀ ጎበዝ ለጸልይላችሁ አዎ አንተ ቢያንቲን ፋሻለ አሜን እኔ ዛሬ ጸልይልሃለሁ አሜን እግዚአብሔር እንዲላችኋለ አሜን አንተ ጽኑ ኃያል ሰው አሜን አንተ ጽኑ ብርቱ ሰው አሜን ሰው ባይሆንም ብርቱ ሰው አሜን ጓደኛ ባይሆንም ብርቱ ሰው አሜን ባልሽ ባይመችም ብርቱ ሰው አሜን እሺ ብርቱ ነኝ በሳንደ ብርቱ ነኝ አሜን አሜን እንዳሸማቀቅ ሰይጣን አውቆ ቁጭ ተባልኩ ቁጭ ብሎ አሜን እንዳሸማቀቅ ዛሬ ጧት ጌታ እንዲህ ብሎኛል ንገራቸው ብሎኛል አሜን ተናገር ብሎኛል አሜን ምንድን ነው ብለው ድጋሜ ትነሳለህ አሜን ድጋሜ ትቆማለህ አሜን ድጋሜ ታገለግላለህ አሜን ድጋሜ ትሄዳለህ አሜን ያንተ ተስፋ አላለቀም አሜን ራእይ አላለቀም ጉዞ አላለቀም አሜን ከዚህ በኋላ መንግስትም አይዛም ይገዛልሃል አሜን አራ ይተባበራሉ አሜን እስኪ ከዛሬ ጀምሮ በስልክ ከዛሬ ጀምሮ መንግስት ቢሆንም መንግስት ቢሆንም አይዛም ቢሆንም አይዛም ቢሆንም ይተባበራሉ ይተባበራሉ በሮች ይከፈታሉ በሮች ይከፈታሉ የሥራ በር ይከፈታል የሥራ በር ይከፈታል የውጭ በር ይከፈታል የውጭ በር ይከፈታል የትዳር በር ይከፈታል የትዳር በር ይከፈታል አራ ነገር አይዘጋ ነገር አይዘጋ ዛሬ ማታ ጀምሮ በማንም የማይዘጋ በር ይከፈታል አሜን አራ ለሰዎች እምርት ሆናለህ አሜን ለቤተሰቦች ትሆናለህ አሜን አላችሁ በህይወት አዎ እሺ እጅን ዘርጋልኝ አሜን
እጂ እንከሳከሳል አው እሺ እግርን ዘርጋ አሜን አላችሁልኝ እስቲ እንዲያርጉሲ አሜን አላችሁልኝ አው እርግጠኛ ሆኜ ልንገራችሁ አሜን የሰራዊት ጌታ እግዚአብሔር ባንተ ስራ ይጀምራል አሜን ባንቺ ስራ ይጀምራል ይጀምራል ባንተ ስራ ይጀምራል ይጀምራል ከዛሬ ጀምሮ የማንም አይን አታየም አሜን ጎንበስ አታየም አሜን በእስራኤል ሁሉ አይን ከፍ አሜን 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 ከፍ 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 አሜን ጉሩሚዬ ወይዬ እግዚአብሔር ያዋረደውን ሰው ሊያከብር አይችልም እግዚአብሔር ያከበረው ሰው ሊያዋረድ አይችልም ከዛሬ ጀምሮ ባንተ ይወት አሜን ያባቴ እጅ አይኖርም አይኖርም የእናቴ እጅ አይኖርም አይኖርም የባልሽ አይኖርም አሜን የወንድሞች አይኖርም አሜን ራሱ ከፍ አሜን ከፍ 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 አሜን ከፍ አሜን ለጸልይላችሁ አው አረ ሌላ ሰፊ ቻንስ አለ አሜን ሌላ ሰፊ እቅድ አለ አሜን ሌላ ከተማ አለ አሜን ሌላ ስራ አለ አሜን ሌላ ጉዞ አለ አሜን ሌላ ሀገር አለ አሜን ያንተ ጉዳይ እዛ ካይ አይመጥን አሜን አይከተብም አይከተብም እስቲ የኔ ጉዳይ ብርሲ እኔ ጉዳይ እዛ ከባቢ እዛ ከባቢ እዛ ከባቢ እዛ ከባቢ አይከተብም አይከተብም ሌላ አለ ብርሲ ሌላ አለ ተባረኩልኝ አሜን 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 አራ የመስራች አሜን እኔ የሆነ ጉዳይ ያየው አሜን እንዶ ባይደክማቹ እንዲህ ብታደርጉ እጃቹ እንዲህ ዘርጋልኝ እንዲህ አርግልኝ በጌታ እንዲህ አርግልኝ በጌታ ቶሎ ቶሎ በዚ አሜን አሜን አርጉሲ ልጸልይላችሁ አው ከዚ በፈጠነ ሁኔታ አባጅ ሁሉ ይገለበጣል አሜን አባጅ ሁሉ ይገለበጣል አሜን አራ የፈራው አይወርስም አይወርሰኝ አራ የፈራ አይወርስሽም አሜን እሳን አይወርሰኝ በዚ አይወርሰኝም አይ ወርሰኝ አሜን ቃል ከማለቆ በፊት ከአንዳን ሰዎች ላይ የሞት አዋጅ ይሻራል አሜን ኢዳቹ ይሰረዛል ይሰረዛል አዋጅ ይገለበጣል ይገለበጣል የጠንካራው የአከጦፈል ምክር ይፈርሳል ይፈርሳል እግዚአብሔር ካንተ ጋር ይሆናል ይሆናል በፊት እሄዳለሁ በፊት እሄዳለሁ ተራሮችን ትክክል አደርጋለሁ የብረቱን መልወሪያ ሰብራለሁ የናሱን ደጆች ሰብራለሁ በስሜ የምጠራ እኔ የእስራኤል አምላክ እንደሆንኩ ታውቁ ዘንድ ከዛሬ ጀምሮ በስውር ያለውን ተደብቆ ያለውን ላንተ አሳልፌ ሰጣሃለሁ አሜን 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 እግዚአብሔር ይቀድማችኋል አሜን እግዚአብሔር ይከተላችኋል አሜን መርገም አይቀድማችሁም አይቀድም ሞት አይቀድማችሁም አይቀድም ሐዘን አይቀድማችሁም አይቀድም ሰራ አይቀድማችሁም አይቀድም እግዚአብሔር ይቀድማችኋል አሜን ኡታ አሜን እዚህ ሁለት እጆቻችሁን ከፍ አድርጉና እንዲህ በሉ ከኔ ጋር እግዚአብሔር ሆይ እግዚአብሔር ሆይ ስሜ ይባረክ ስሜ ይባረክ እኔ ልጅ እኔ ልጅ በዛሬ ቀን በዛሬ ቀን ወደ አንተ መጥቻለሁ ወደ አንተ መጥቻለሁ በማውቅም በማውቅም ባለማውቅም ባለማውቅም የሰራውትን የሰራውት የተኛው ኃጢያትን የተኛውም ኃጢያትን ድካሜን ድካሜን አለማውቅን አለማውቅን ይቅር በለኝ ይቅር በለኝ ከዚህ በኋላ ከዚህ በኋላ ላንተ ብቻ ላንተ ብቻ እኖራለሁ እኖራለሁ እገዛልሃለሁ እገዛልሃለሁ ጌታ በኢየሱስ ስም በጌታ በኢየሱስ ስም አሜን ሃሌሉያ አሜን አሜን እስቲ አሹ ብለህ ሳን አሹ ልጸልይላችሁ አዎ ከናንተው ዛሬ ማታ ብዙዎቻችሁ ራእይ ታያላችሁ አሜን ራይ ታያላችሁ አሜን ፍቱን ታያላችሁ አሜን ምርቱን ታያላችሁ አሜን አራ ጊዜ ደርሷል አሜን አራ ዘመን ደርሷል ደርሷል አራ ሰዓት ደርሷል ደርሷል አራ ደርሷል አሜን አሜን ኢየሱስ ጌታ ነው አሜን እኛ ኮ እንዋደዳለን ምን እንዋደደው ግን እንዴት ነው ወላይታ ኮነ ወላይታ ወላይታ አማራ ኮነ አማራ አማራ ኦሮሞ ኮነ ኦሮሞ ኦሮሞ ትግሬ ኮነ ትግሬ ትግሬ JW ኮነ JW JW ቃልወት ቃልወት ቃልወቱን ሙሎንገል ሙሎንገል ለዛኛ አልተገለጠ ፍቅር ይዜ ነው ብንጓደት እንኳን ሂሳብ ሰርተን ነው ከዚህ ሶቀ በዘምና ቢቆይ ባልቆይ ሰላም ብል ሰላም ባልል አሜን አሜን እስቲ አሜን አሜን አንድ ጊዜ ሰው ሁሉ እያየ ከላይ እርግም መጣች እርግም ሰው ሁሉ የሰማ ያለው እንዲህ ነው የሞተው ልጅ እርሱን ነው እሱን ስሙት የሞተው ልጅ እርሱ ነው እሱን ስሙት ዛሬ እኔ እዚህ ቦታ እንደቆምኩ አንድ ጊዜ ኢየሱስ ምከተሉ ሰዎች ተከታዮችን ቁጭ አድርጎ ትምርት ያስተምራል
በዛማ ጥያቄ አወጣ ጥያቄ አመጣ ለመሆኑ እናንተ የኔ ሰው እንደሆናችሁ መለያችሁ በምንድን ነው አለ አንዱ ወዲው እጃነሳና የቃልቆት ያለው ሰው ሁሉ ያንተ ሰው ነው አለ ደሞ ሌላ ተነስተው አካ አንተ የሚያወጣ ነው አንዱ ተነሳና ትንብት የምናገር ሌላ ተነስቶ የፎስ ቅባት ያለው ሁሉ ይላል ሁሉ ይላል ከዛ በመሃል ተከራከሩ ታው ነው የኛን ታውና ባልፎ ምንድነው ያለው እሱን ሲሞ አይደለም ያለው አዎ ታው ራሱ ይናገራል እራስ ተናገረን አሉት እኔ አዎ ልናገር አዎ የኔ የመሆናችሁ ምስጢር እናንተ ትንብስ ለምትናገሩ አይደለም ሰባኪ ቢትሆንም እሱ የኔ መለያ አይደለም ማንንም ቃል ይሰብካል ሊሳን ኮነ ብዙ ነው አንዳንዴ አይታችሁ ኮነ እዚህ ቆመ ያገለገለ አንዱ ተነስተው ማይቆም ሊሳን ይናገራል እኔ አጋንንት ሊሳን ሲናገር ሰምቼ አቃለሁ ትንብስ ሲናገር ሰምቼ አቃለሁ ድሮ ትንብስ ሚናገር ሰው ሁሉ ነቢይ ነው ብዬ ነው የማስበው አሁን ነው የገባኝ እዚህ ቦታ አሁን አጋንንት አሁን አማውጣው አጋንንት ያያላችሁ ለአንዳንድ ሰው ልጅ እንዳትወልድ ማጸን ዘግቷል አንተ ማን እንትና ነኝ በሰው ላይ ምን ሰርታል ማጸኗን ዘጋው አካ እና ትወጣለህ ትወጣም እኔ ከወጣማ ትወልዳለች ለከተም ቢት ይናገራ ይሄ ትንብት ነው ዛሬ እኔ ብወጣ ትወልዳለች ከዛ ኡነትም ትወልዳለች ደሞ ለካጋን ትንብት ይናገራ መንፈስና መናፍስን ለይታችሁ የምታይበት አይን ከለለ አንተ እዚህ ቆመ ይያለ አንዱ ተነስቶ ሊሳን ይናገራ ማይቋርጥ ሊሳን እሰይ ዛሬ ክብር መጣ ነው የምትለው ለካ አንተ ቆመ ይያለ መንፈሱ ተነስቶ ሌላ መንፈስ እየጨመረ ነው ኃይል እየጨመረ ነው ለክ እሱ ተናግሮ እንደተቀመጠ ጉባኤ ሁሉ ይተኛል ለካ ሊሳን የምናገር ሁሉ ነቢይ አይደለም የጌታ ሰው የመሆን መለያ አይደለም አጋንንትም ይናገራል ሁሉ ይናገራል አሁን ባኑ ግዜ እስቲ ወጣቹ ቃል ሲጀምር ወደ ውጭ ቃል ጀመርሰ ቃሚው ራሱ ካንተ በቃል ይበልጣል ቴዎሎጂ አለው ዲግሪ ዲፕሎማ አለው ሰብከ አትችልም ተናግሪ አትችልም አሁን ብዙ ጌታ መጥቷል ለኛ ግን ጌታ አለ እስቲ አሜን አሜን እኛ ያንተ የመሆን ምስጢሩ ምንድነው ተብሎ ሲጠየቅ ያለው ይሄ ነው እናንተ የኔ እንደሆናችሁ ሰው ሁሉ ማወቅ የሚችለው በአንድ ጉዳይ ነው ያ ምንድነው እርስ በርስ ብትዋደዱ ምን ብትሆኑ እርስ በርስ ሰይጣን ሁሉን ይችላል ግን ፍቅር አይችልም እኛም ሁሉን እንችላለን ፍቅር ነው ያቃተን ገና ዳኛው ሳይመጣ ያስተውቃል የኛ ቦታ ምን ጋር እንዳለ ቦታው ራሱ ይመራል አሜን አሜን ሁሉን ነው የምንችለው ስብከት እንችላለን ዝማሬ እንችላለን ትንብት እንችላለን አጋንንት ማውጣት እንችላለን ብር መስጠት እንችላለን ያቃተ ምንድነው ፍቅር ነው ያቃተ ሰይጣን ሁሉን ይችላል ከፈለገ አብታም ያደርጋል ከፈለገ ማኪና ያመጣል በኋላ ይገለብጣል እንጂ ሁሉን ያደርጋል ሰይጣን በህይወቱ የማይችለው ፍቅር አይችልም ፍቅር ኢየሱስ ነው አሜን ጨርሻለሁ አሜን አሜን ሁሉ ይሆናችሁ ሁሉ ያደረጋችሁ ፍቅር ካቃተ እርግጠኛ ሆኛ ልንገራችሁ ምንም ሱፍ ለብሰ ብትመጣ ምንም ብታደርግ ፍቅር ካቃታችሁ መጠራጠር አለበት ማልቀስ አለባችሁ ልጸልይላችሁ ወይ አዎ እሄ ነው ጌታን ኢየሱስ ክርስቶስን የማይወድ ቢኖር ምን ይማይል የማይወድ ቢኖር እኔ ቅድም ወንድሜ እና አልኩ እሺ ብሎ መጣ ቁጭ ብሎ አሰበከን ተራና አልኩ በሩጫ መጣ ቁጭ ብሎ አልመጣም ብል እንኳን እኔ ጉባኤ ሁሉ ያዝናል ምትወደው ከሆነ ትታዘዛለህ ትታዘዛለህ ለማን ለጌታ ነው የምትታዘዘው እሱ ምን አለ ተዋደዱ ብሏል እሱ ምን አለ ቀኝን ቢመታ ግራን ስጥ ብሏል መታዘዝ ካቃተ ተቻለ እኔ ወንድማችሁ ወንጌላዊ ፓስተር አይደለሁም ነቢይ ነኝ
አሁን መጸለይ ልጀምር ነው እዚህ ሁሉ ያለ አንድ ያቃተው ሰው አለ ዛሬ እንዲህ ይሆናል ከውስጣቹ ይሄንን ሶፍት እንደማወጣ በጌታ ቆይተ ራሱ እስከ ዛሬ ያልተቀየረ ማንነቴ ዛሬ ማታ ይቀየራል አሜን ለጌታ የማይመች ፓርት ዛሬ ማታ ይቀየራል አሜን ያገለገልክ እየዘመርክ የክስ መንፈስ አሜን የውሸት መንፈስ አሜን የጥላቻ መንፈስ አሜን ከዛሬ ማታ ጀምሮ ፈልጊ አታገኝም አሜን ፈልጊ አታመኝም አሜን ፈልጊ አታገኝም አሜን አሜን ጌታን ኢየሱስ ክርስቶስን የማይወድ ቢኖር ምን ይሁን የተረገመ ይሁን ምን ይሁን የተረገመ ይሁን ጠይቆ የረገመ አባቴ ነው እናቴ ናት እግዚአብሔር ነው አውቃል ወይ በለው እስቲ ያ አባትና የናቴ ኮነ ማይተቀባ ነብይ አለ በለው የሱ ኮነ ግን እሱ ማይችልም በለው በየጊዜው ፍራማ እንዳቶ ኢምቢያደግ ምጫወት እስቲ አሜን አሜን ለሰው የማቻ እግዚአብሔር ይቻላል ይቻላል አሁንም ድጋሜ ሁለት እጆቻችሁን ከፈርጉ እስቲ አይናችሁን ጨፍኑ እግዚአብሔር ሆይ እግዚአብሔር ሆይ ስሜ ይባረክ ስሜ ይባረክ እኔ ልጅ እኔ ልጅ በዛሬ ቀን በዛሬ ቀን ወዳንተ መጥቻለሁ ወዳንተ መጥቻለሁ አንተ ጌታ እንደሆንክ አንተ ጌታ እንደሆንክ በልቤ አመኛለሁ በልቤ አመኛለሁ በአፌ መሰክራለሁ በአፌ መሰክራለሁ ስለአንተ ጌትነት ስለአንተ ጌትነት በዓለም ሁሉ አወራለሁ በዓለም ሁሉ አወራለሁ ከዛሬ ጀምሮ ከዛሬ ጀምሮ እሰማሃለሁ እሰማሃለሁ እታዘዛለሁ እታዘዛለሁ ይወድሃለሁ ይወድሃለሁ እባክህ እባክህ በማውቅም በማውቅም ባለማውቅም ባለማውቅም የሰራውትን የሰራውት የተኛው ኃጢያትን የተኛውም ኃጢያት ድካሜን ድካሜን ይቅር በለኝ ይቅር በለኝ ከዛሬ ጀምሮ ከዛሬ ጀምሮ ላንተም ለአንተም ለቸርችም ለቸርችም ለትዳርም ለትዳርም ለክርስትናዬ ለክርስትናዬ ታማኝ ሆኜ ታማኝ ሆኜ መኖር እፈልጋለሁ መኖር እፈልጋለሁ አንተ ብቻ አንተን ብቻ ጸጋ አብዛልኝ ጸጋ አብዛልኝ ምህረት አብዛልኝ ምህረት አብዛልኝ በጌታ በኢየሱስም በለስ በጌታ በኢየሱስ አሜን በለስ አንዴ አሜን ጉባኤ ሁሉ ቆሞ ለጌታ እልልታ ጭብጨባ ጩኸትስ እልልታ ጭብጨባ ክብር ሃሌሉያ አሜን አትሉማ አሜን አሁን አንድ ሰው ሰባት ሰው ከቻላችሁ ማንንም ያጥፋ ማንንም አሁን ራስን አድን ነው ባንድ በኩል ራስን አድን እኔ ቅድም ብያለሁ አዳም ነው ሄዋን ናታ ኢባቡ ነው እንዳትል ይሄ ሁሉ አይድንም አይድንም ከፍርድ ከፍርድ አይድንም ሙያ በልብ ነው ከቻላችሁ ስልክ እየደወላችሁ ኢባክ ይቅር ብያለሁ በለው ኢባካችሁ እግዚአብሔር ሊባርክ ደጅ ደርሷል በረከትን አትያስ እስቲ አሜን ጻጋችሁ አይያስ እቅዳችሁ አይያስ አይምራችሁ ንጹህ ይሁን ምስት ቢሆን ባል ቢሆን ጓደኛ ቢሆን ቤተሰብ ቢሆን ጠላት ቢሆን ክርስትና ሊፈተን ጊዜ ደርሷልና ስለዚህ አንድ ሰው ለሰባት ሰው በጎን ያለው ሰው አይደለም እየፈለጋችሁ ያሳዘነ ካለ ያዘንከ ሰው ካለ ለጌታ ብላችሁ እየሄዳችሁ ሰው እቅፍ ያደርጋችሁ ደሞ ከቻላችሁ እየደወላችሁ ይቅር ብያለሁ ትላላችሁ አንድ ሰው ለሰባት ሰው በሉ ቀጥሉ አሁን ይወዳለሁ በጌታ ፍቅር ያላችሁ ቀጥሉ አሁን ሰላስለው እኔማ ሲየመረሴ እኔማ ማንተ ብርታት እንጂ እኔማ አይደለም በራሴ እኔማ ሰላስለው እዚየመረሴ እኔማ ማንተ ብርታት እንጂ እኔማ አይደለም በራሴ ክብር ጌታዬ ክብር አባባ እንጠላት ዛሬ ግራ ይገባ አርካያሌ ይማንነቴ አንተ ሳመልክ ሞላ ጉለቴ ክብር ጌታዬ ክብር አባባ ከሳሽ ዛሬ ግራ ይገባ አልሞላያሌ ይማንነቴ ሰንስ ሰባ ሞላ ጉለቴ እልልታ ይሁንልህ ክብር ይሁንልህ ሰው ዝም ብሎ ይከራከራል ጌታን ለማምለክ ከዚያ ወጣታል አንዱ እንዲህ ነው ስል ሌላው እንዲያ ይላል
አምልኮ ለጌታ ነው ሰውን ነጥቷል በመንፈስ ይሆን እንጂ ኢየሱስ ተመችቶታል ጌታዬ ተመችቶ ኢየሱስ ተመችቶታል መንፈሱ እስኪ ሰው ዝም ብሎ ሶስ መብሎ ይከራከራ ጌታን ለማምለክ ያወጣታል አንዱ እንዲነው ስለላው እንዲያይላል አምልኮ የጌታ ነው ሰውን ምነጥቷል በመንፈስ ይሆን እንጂ እርሳ ገብጀባ ይሁን ለኢየሱስ ወድሃለው ብዬ ላንተ ብዘምር ማነው ምከራከር ማነው ምለው ቀረ ማነው ምለው ቀረ ማነው ምለው ቀረ ይወራ የጌታዬ ስራ ይወራ የአምላኬ ስራ ይወራ ይወራ ልኝ ሃሌሉያ ቁጭ ብለ ሳንደ ተባርካቸዋል እሰይ አንሷ እንደ ኢየሱስ አይልም ድገሙስቴ አንደ ድገሙስቴ ስለዚህ የመጀመሪያ ንሳ ምንድነው ከጌታ ጋር በተያዘ ነው ሁለተኛ ንሳ እንዶ ኢየሱስን የምንወድ ከሆነ በዚህ ምድር በሚኖርበት ኑሮ ላይ ቀን ሙሉ በሰብክ ጌታ በእኛ ስብከት አይገረም አቤት እንብት ይናገራል አይልም አቤት አጋንንት ያወጣል አይልም ይሄ ሁሉ ጌታን አያስገርመው ይሄ ሁሉ ጸጋ ከሱ ነው ኖረ ማሳይት ያለብስ ክርስቲያን ከሆናችሁ ይሄ ነው ደሞ እኔ ዛሬ ጸልላችኋለሁ ዛሬ ማይቢ እንደ ገጠር ላይ ካወቃችሁ አላቅም እኔ ገጠር ሰው ነኝና በጣም የሚያስጠላ የኮሶ መድኃኒት ዛሬ ለአንዳኑ እንደ ኮሶ መድኃኒት ነው ግን እንደምንም ያ ኮሶ መድኃኒት ሲገባ ነው የሚያስጠላው እንጂ ከገባ ስራ አለው አሜን አሜን ሁለተኛ ነገር ደግሞ እሱ ቁጥሩ እንደዚህ አነበረ ምንድነው እንደዚህ ያደረገው እስከምትባለው ድረስ ታሪክ ይቀየራል አሜን አከዲ ይቀየራል አሜን የሆነ ለጌታ የማይመች ጉዳይ ሁሉ ዛሬ ካንተ ላይ ይሄዳል አሜን በቃ አታገኘው አሜን በቃ አታገኘው አሜን እስቲ አሜን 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 ከዛሬ ጀምሮ የትም ቦታ ቆመ ትናገራለህ ትሰማለህ አሜን ማይሰማ ሰው አይኖርም አሜን ከዛሬ ጀምሮ የየተኛ ጉዳይ ልታገኝ ትሮጣለህ ታሸንፋለህ አሜን ጸልዬ መልስ ታገኛለህ አሜን ሮጠህ ደግሞ ይሆንልሃል አሜን እግዚአብሔር ካንተ ጋር ይሆናል አሜን ተስፋችሁ ብዙ ይሆናል አሜን ይሄ ብቻ አይደለም ዛሬ ቀን ያዙ ነዚህም 3 ቀን ባልሞላ ጊዜ ጉዝ ያላሰባችሁ በር ይከፈታል አሜን ያላሰባችሁ በር ይከፈታል አሜን አሜን